بمر جابته مولع لموست إمياس فلقين مردات يهولم نجر كل فناو منوري أتشن دقمو كداميون سفرايزال بقين باتوزر في سكيت أمامة تنكسالفة قزوف تقوام أهون دقمو هيرسايد منوري مندرن بسلسام مستجيسوس متوستنام مسكاريلاي إيجان بانو مچوتن تاسابي أدرقو تغنبو كموان يغندا اسكغبهم آكلي ميموان زمناوي غنباتا تكنولوجي بمتكم تراتاچون طبقاو بفطرت يميغنبو اپارتمنتنا سوقوچ كستوديو زمرو بال 1 بال 2 نا بال 3 منيتا يبيت اماراچوچ لشياچ قربوال يكتما مارك گسامي ملكتوبت لطينا تسمامي اجر يمنسبت وين منوريا كارات بلا ياسانسور ك20 بلا بلوك يالو دهنتو تطبق غزوف مندر يگبوتالنا فطنو يگزو دي ام سيريل ستيت مالت للجلج يميتالف ترنيت دي ام سي ريل ستيت دستاو ازي جمرال ايه وندم انديسم اندزي بلا كطيقكني اني اتش عالبت لمالت زين بالو وندمي سلا طيقكو سايون قمصاون ياوك انت ليش كورا بزا موهام يمزنو دورو بمسرات نو شي أرينا سيوسي مزاي بسوكنا ويس بوفتشو بيت ميزان نالا مريد أتاس مزانو أنا ملشت يا مجم مزان علي زيت الناسا كارتولا لا من عندي زيت كوسكي غار تاكاناكاين لمون باسبب بسات مفتن كابال بل بل أنت كجمر كليلا من نغر ترال أهون زم بلا عرفة مقبون بلا رسجو تايك شالو يالكوين طبقا دغورلشين اه يكو دله فايل الله بلو ساتيتشو الله اوكي اني كوسي تايكني سو اندولات الكوت ايي طبقا كن سكون بايوتونيتا كيزو من ناشنفو نو يمسلي تاقل اسك زاري كنبرو تنش ليت تاري طبقا نو اني من دزا تاسف ارغال يهج غدا هونو بي نو انج براسي منغير بيون اسكون يالك نبر يعني فكر وي لمنو اندزي متاي بزي ساعات انچن كما يتوچي منو مياستستي نغرال ادلم بتغنانين قطر ادمي لكيم بايش راسو متقبش هايمسلي اني سبتل بهوتي بتام ودات قنيتو تمسلالچ يا لدتشك ادلم مجمرا انفرساري اچنن ياكبرن بتك ادلم انا منتن نو نغيرنيش انت انا اغنيو بتقن ياتشي قن بهوتي ليجو بوتانا يلات تاقله بانته وسط فكرن دستان تسفان بزو نغير نا اغنيوت لانته ليجو بوتانا يلي يني فكر ما ننم اندان تفكر يالاقم سلامي انشي لاني ليو سيتش اني س انشين كا اغنيو بوالا كونو دستني هوني من ريجن بركت ايش اني لك وندو قبرو مشتون ميا فقراتن يالو ما فقش تاوقي على شر وند قبرو لمشتو بتام تاماين كمون يتنسى اسوا بتموت انكون ليلى يا فقر بقى اسكي موت درش بزونو ميقتل اني ميزاني هالو ما فقش قال لي ني فقر ويانيشو الو اندينش ها ارا واو بتام دس يلال اشي بقى بوالا نغناني علينا اشي اشي تشا مانيتش انيچو نچ بفيت زاتاچ ودنيا سفر اكايبي نبرچ اون لقاي دالچ عند قا فلغي لين بيا تاون اگنچيل لالو كونو متلي يمنقا دمو سلاسو اكو نغري نتاقم انيم لقاو سلنو انجيكو لقا كيدش بوالا اگنچا تالاقم
ደሞ ስለቃል ነገርኩሽ ሰርፕራይዝ ስለሆነ ነው እሺ የም ሰርፕራይዝ እንዴ እንደ ነግሬሽ ጠብቀሽ ነው ጊዜው ሲደርስ ታይዋለሽ እሺ ትላንት ያዘዝኳችሁ ለምን ደረሳችሁት ያን ሰው ፊርማ ጎሎን ነው ታዲያ ማስፈርማ ቃታችሁ አይ ያው ሰው የሆነ ሼባ ነገር ነውና ትንሽ አስቸገረን እንቢ ብሎን ነው እኔ ጋር እንቢ የሚባል ነገር አይሰራም ማድረግ ያለባችሁን ሁሉ አድርጋችሁ አስፈርሙት ያው ሰውዬው ሽማግሌ ስለሆነ እኮ ነው እሱ እኔን አይመለከተኝም በዚያም ሆነ በዚህ ግን ይሄ ሰነድ እስከ ነገረስ አስጨርሳችሁታችሁ ሊኑ እኔ ጋር እኮ ከስተመሮቼ ሲመጡ በእኔ ትልቅ ተስፋና እምነት ስላላችሁ እሺ አለቃ እሺ እሺ አትወልን ወደ ተግባር ግቡ ጨርሻለሁ ምን ሁሌ እሺ እሺ ይላል እህቲ በቃ እኔ እኮ ለፊ ስለሽ ነው እንጂ ትምህርት ቤት እኮ ብቻዬን ራሴን በራሴ መሄድ ይችላል ከዛ ይልቅ ራስን በራስ ብታስተምረሻለ በእኛ ሀገር ተማሪ ማስተማሪ መሆን አይከብድም ማለት እንደዛ ከሆነ ስመረቅ ተምሮ ያስተማረኝ ህዝቡ ነው ላልና አንተ ወጉን ያሳሰበ እስቲ መጀመሪያ ተማሪነቱን በደንብ ተማር በቃ ብሔራዊ ቡድናችን ይመስል አትተማመኝብኝማ ወንተ ልጅ እንደ ጉራ በዛ ይወለ አሁን ለአንደኛ አንደኛ መውጣት ሳይሆን እስከ መጨረሻው በዛ መቀጠሉ ነው ቁም ነገሩ እሺ እሱን ስመረቀ ጋውኔን አርጌ በጠረጴዛ ዙሪያ እናወራበታል እሺ ወይ ደሞ ምን ሆነ ነው ዛሬ ቢቲንግ እንደቆረጠ ሰው ፊትን የቋጠረው ፊት ያረከው ምን ባክ የሆነ ነገር ያሰብኩ ከራሴ ጋር ያብሰለሰልኩት እንዴ ታዲያ ለኔ ለወንድም ነግረኝ አንድ ላይ ብናብሰለሰለው አይሻልም አንተ ለምታብሰለሰለው ሙርሊዝ ነው አትለኝ አውስማ እንደ ነገሩ ይወሰናል ግን ወንድሜ እንደዚህ ተጨናንቆ ያያየው እንዴት ሙድ የሚያስችል አንጀት ይኖረኛል ባይሆን አሁን ነገረኝና ኢንፊትን እንደሰኞ ፈካል አርግልኝ እሺ ወል ምን መሰለ ሰላምን ፕሮፖዝ ላረጋ ታሰብኩኝና በቃ እንዴት በምን ሁኔታ የሚለው ነገር እኮ አሳስቦኝ ነው አይ መጀመሪያም እኮ ከሷ እንደማያልፍ እርግጠኛ ነበርኩ ታሪያዬን ያጨናነቀ ምን ችግር አለው በቃ እንደማንኛውም ኢትዮጵያዊ መስቀል አደባባይ እናዘጋለን ፕሮፖዝ ታረጋታለህ እንደውም ለየት ለማለት እኛ ሳናዘጋ ፕሮፖዝ ታረጋታለህ ምን ብዬ ነበር እኔስ አልተመቸኝም የኛው በቃ እንደውም ይሄ የቃሊቲ መንገድ አልቋል ሲባል ሰምቻለሁ ማንንም ሳይቀድመን ዘይደን ፕሮፖዝ ታረጋታለህ በልበልበል አንተ እንኳን ቀኔን ሰኞ ልታረግልኝ 3 ወር ነው የምታረግልኝ እኔ ልጅ በቃ ቶሎ ደርሼ መጣለሁኝ ቀለበል ግዛ እንዲ ቆይ ቆይ ግን ቀለበስ ለምን ቀለበ መንገር አዘግተን ፕሮፖዝ አታረጋትም እንዴ ተደውሎ ነበር እንዴ አዎ ተደውሎ ነበር ማን የሚል መሳየ ሐዋሳ ሚል ኦ ሜስ ከዛ ነሰውትና ስትመጣ ትደውልላለች አልኩት ከዛ ዳጊና ብሮ ሰላም አለ ከዛ በኋላ ማን ነው በሚል ጥያቄ ልቤ ተጠለጠለ ምን በወጣ እንደዚህ ለወሪ ልብ ምን ተጠለጠለው እንድሜ ያው ማን እንደሆነ ለማወቅ ጓጉቼ ነው ጓደኛዬ ነው ጓደኛዬ ቆያሱስ እሬ ጓደኛዬ ነው እንጂ ፍቅረኛዬ ነው አላልኩም እኮ ያው አለ አይደለ ልክ እንደ ልቦዳች እና የኛው ማብሮሽ ነው ተማረው አይደለም ያው ሳልጅ ነው የጠፋችበት እናቱን ፍለጋ አዲስ አበባ መጥቶ ነው ተዋወቅ ነው በዛውም የልቦዳጅ ሆነን አረፍ ነው ለሃላ አሁን ገባኝ ለካ የልቦዳጅ የማያውቀው ነገር የለም በዚህ አይነትማ አይደለም ዋና ስሜን ክርስቲና ስሜን እንኳን ያውቃል ወረኛ በላምጣው ስልኬ ዛሬ ምን ብትሰራ ነው እንደዚህ ድክም ያለ? ቀኑን ሙሉ ዛሬ
አሳ ሳጠምድን ያልኩት እና ትንሽ ደከመኝ። ኦ ስላሳ ስታወራ ያዋሳ አሳ እንዴት እንዳማረኝ። መብላትሽማ ይጥቀራል። አንቺ ለምምጣት ያብቃሽ እንጂ 3 ቀን ቁንጣን እስኪይዝሽ ድረስ ነው ማበላሽ። ስማ ይጥቀራል። አንድ ቀመጥቼ ደም ሰርፕራይዝ ነው ማረግ። አርጎት ነው። ምናልባት አዲስ አበባ ውስጥ ላደረክሽልኝ ውለታ ሩቡን እንኳን በከፍል። ተው አንተ ደሞ እንደዛ አትበል ብዬል። ሲቀጥል ደግነት ለራስ ነው። እኮ ያንቺ ደግነት እኮ ነው አንቺን የመሰለህት እንዲሰጠኝ ያደረገኝ። በከፋኝ ሰዓት፣ ባዘንኩ ሰዓት፣ በተጨነቅኩ ሰዓት፣ በደስታዬ ሁሌ ከጎኔ ነሽ። አንቺን የመሰለህት ስላለኝ እጅግ በጣም ደስተኛ ነኝ። ባንተ ውስጥ ያለው ደግነት አይቼ ነው እኔም እንደዛ ይሆንኩልህ። በዚሁ ደግነት ቀጥልበት። እሺ እሺ በቃ አሁን ተኝ፣ ነገ እናወራለን። እሺ በቃ ደህና ደር። ምን ሆኖ ነው ስልኩ የማይሰራው? ጨነቀኝ እኮ። እባክህን ሰላሙን አሰማኝ አምላኬ። ጨነቀኝ እኮ አምላኬ። ሳሎቅ መኝታ ቤቱን ፓርላማ አረገችው እንዴ? ጭራሽ ቁጭ ብላ ማደር ጀመረች። እዴ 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 ጠራኝ እንዴ? ምን ነው ቀራለሽ እንዴ? አጨብጭቤ ነበር ማስነሳት ያለብኝ። ምንድን ነው የምታወራው? አልጋ ላይ ሆነሽ የስብሰባ አተኛኝ ስትተኚ ምን ልበልሽና? ለሊት እንቅልፍ ቢብሉኝ ተነስቼ ተቀምጬ ነበር እና በዛው ነው የወሰደኝ። እኔ ማማቀው ለሊት እንቅልፍ እንቢ ስላችሁ ከመቶ በታች ቁጠሩ ነበር ማቃ። አሁን ከለውጡ በኋላ ተቀይሮ ነው ማለት ነው? እሺ ምን አቅላለሁ አሁን ይሄ ለማለት እንቀሰቀስከኝ። እኔማ ቁርስ ሰሪ ልንሽ ነው። ትናንትና ስጎርራል ነበር እንዴ? እሱማ ትናንት ነበር፣ ዛሬ ሌላ ቀን። እሺ ተፈሪ ተነስቷል። መጀመሪያ ራስ ተነሽ። እሱ ተነስቷል። እቲ ከ18 ዓመት በላይ ለሆኑ እንዳይዝቁ አስቸኳይ አዋጅ ወጥቷል እንዴ? ለምን አልክ? ይሄን የመሰለ በሳቅ ራስ ምታት የሚያስይዝ ፊል ሀዘንተኛ ሆነች ስታይ ምን ልበል? እየሳኩ እኮ ነው። ሰው በወዱ ሲያወራ ነው ማቀው። ለካ በወድም ይሳቃል። አይ እህቴ ያንቺስ ከፋ። ሄሎ የኔ ፍቅር፣ ምን ሆኖ ነው ስልክ ዝግ የሆነ? በጣም አስጨነቀኝ እኮ። ምን የኔ ፍቅር? ቆይ ይሄ የያሱ ስልክ አይደለም እንዴ? ልክ ነሽ፣ የሱ ስልክ ነው። ቤብ ሻወር ሊወስድ ገብቶ ነው። እሱ አይፈልግሽም። ለምንድን ነው ማታየው? ቆይ አንቺ ማነሽ? እያወቅሽ ለምን ትጠይቅኛለሽ? ፍቅረኛው ነኛ። ያለኝን ሁሉ ስለሰጠሁት እቴ። በቃ እንዳያምሽ ተረጋጊ። በቃ ተረጋጊ። ይሄ ውሻ እንደዚህ እንደቀለደብሽም አይቀርም። እቴ አንቺ ብቻ ሰላሙን። ወንድሜ ምን እየተሰማኝ እንዳለው አላውቅም። ዓለም እየተገለባበጠችብኝ ያህል ነው እየተሰማኝ ያለው። ጠንከር በይ፣ እንደዚህም አትሁኝ። ያ ውሻ ደግሞ እንደዚህ እንደተጫወተብሽ በህይወት አለቀው። ቆይ እኔ ለችት ያርግብኝ። እኔ ምን አጎደልኩበት?
ምን አጥቶ ነው ከኔ? ايه ውሻ ህቴ ላይ እንደቀለደባትማ በዋዛ ምፋታው እንዳይመስል። ሌላው ቢቀር ተፈሪ ማን መሆንን አላወቀ መስል። እሺ አለቃ ምንድን አረግ ነው የምፈልገው? እናሶ ግደው እንዴ? አይ እንደዛ አልፈልግም። እንደዛ ካረኩማ ቶሎ ገላገልኩት። ተሰቃይቶ እንዲሞት ነው የምፈልገው። አሰቃይታችሁ ግደውልኝ። እሺ ተዛዝን ፈጽማለሁ። ጨርሻለሁ። ምን እነዚህ? አረ ተው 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 እንደዚህ ያዋጣል እንዴ? ምን ነው እንዳገራችን አዳጅ ካልተወደድኩል ከ? አረ እባክህ ዝም በል። እንደው እኮ ያንተማ ብሶ እንዳረም ነዳጅ በጣም ተፈላጊ ነኝ እኮ ነው ያልከው እንዴ? መቼ ነው ለቀን ስልክ ይሰራና ነው? ኔትወርክ ያለበት ቦታ አልነበርኩም። ታዲያ መጀመሪያ ወሩ ከዚህ ኔትወርኩን ይዛት ሄድም? አይ ለነገሩ ለካዚም ያለው በስተከከለ አይሰራም። ምን ሆናለሁ እኔ ደና ነኝ። እሺ ካልክ እንግዲህ በቃ እሺ ነገ ደውልላለሁ። ፒስ እሺ መጭ ኔትወርክ ይጀርኩም ይበልኝ። Thank you.
ምክንያት ይሄ ነገር ግራ ገባኝ። ተመስገን በላ ግራ ብቻ ስለገባ አሁን እኮ ባለንበት ሁኔታ የኢትዮጵያ ህዝብ ግራም ቀኝም ነው እየገባው ያለው። ተቀልዳለ እንዴ? ቆይ ግን ምን ሆነ ነው አንተ? ለሰላምዬ ነው? አይ ለፋሲል እኮ ነው። አሁን ከሷ ውጪ ምንም ነገር እንደማታነሳው ሁላችንም እናቀለን። ዝም ብለ ወሬውን አጀምርም? ቆይ ምንድነው በሷ ሳይዝ የሚሆን ቀለበት ታጣ እንዴ? እንዳታስብ ካልሆነ ባካትም ቢሆን የሚገርም አድርገን እንሰራለታለን። ወይ ቀለበት ይወለ ትላንት ቀኑ ሙሉ ስልኩ አዝግ ነበር። ዛሬ ደግሞ ክፍት ነው። ግን ከጧት ጀምሮ በደውል አታነሳ እና ለዚህ ነው እንዴ? ትላንት እሺ ዝግ ስለነበረ ነው። ስከፍተው ዛሬ መደወል አልነበረባትም? ሌላ ጊዜ በቀን 4-5 ጊዜ እንደዋወል የነበረ ልጅ እንዴ? ሌላው ቢቀር እሺ አደውል። እኔ ስደውልላት ማንሳት የለባትም? ቆይ መጨረሻ ላይ ስትለያዩ ሰላም አልነበረም እንዴ? አረ ነበርን። ምንም አልተፈጠረም። ግን ከትላንት ወዲያ ማታ ስላልደወልኩላት በሷ አኩርፈው ሆነ እንዴ? እንጃ። እስቲ ወይ ቴክስት አርክላት እንዴ? እኔማ ካውን ትደውላለሽ ብዬ ነበር አላኩላትኝ። በቃ ቴክስት አርግላት፣ ምናልባት አልመቻት ብሎ እኮ ሊሆን ይችላል። የምርም የሳታስብ አሁን በጣም ደህና ነኝ። አይመስለኝም። ደህና አይደለሽም እንዴ? የድሮዋ ሰላም እኮ እየመሰልሽኝ አይደለም። የበፊቷ ሰላም? የበፊቷ ሰላም ምን አይነት ነች እንዴ? የበፊቷ ሰላምማ ምንም አይነት ችግር ቢገጥማት በብቃት የምትወጣናት። አሁን ግን በተቃራኒው ነሽ። ይገባኛል ሚስ። አታስብ፣ የበፊቷን ሰላም ለመሆን እየሞከርኩ ነው። ትንሽ ጊዜ ብቻ ስጠኝ። ይኸውልሽ፣ ከዚህ በኋላ ከጎንሽ ሆኖ የሚደግፍሽ የሚያጽናናሽ ሰው ያስፈልግሻል። ለዚህ በቃ ለተወሰነ ጊዜ ወደ አዲስ አበባ መጣለሁ። ኖ ሚስ፣ እንደዛም አይሆንም። አሁን ደህና እኮ ነኝ። አንቺ እሺ ያልሽም እምቢ ያልሽም እኔ መምጣት አይቀርም። በቃ አንድ ወዳጄ ወደ አዲስ አበባ ገብቷል፣ እሱ ጋር አርፋለሁ። እባክህ ሚስ፣ ሰው የሚለን ስማ እንጂ አትምጣው። እንደና ነኝ። እኔ እንደዚህ ሆነሽ ዝም ማለቱ ለእኔ ይከብደኛል። በቃ ውስጤን ደስ እንዲለው እመጣለሁ። ካልክ እሺ፣ ምን ይደረጋል። እሺ በቃ እሺ። ደወለችልህ? አልደወለችም። እንዴት እና ይላክላት ደም ቴክስት አላየችው? ኧረ ይኸው እኔ ካሁን አሁን ትደውላለች ብዬው ስልኬ ላይ እንዳፈጠጥኳለሁ። እስቲ ቆይ፣ የኔን ስልክ አታውቀውም አይደል? እስቲ በእኔ ስልክ ደግሞ ሞክርላት። እስቲ ቆይ ወይ ድጋሚ ቴክስት አርግላት። ምን የተፈጠረ ነገርም አለ? እንቲ ደማ አፍረም እንዴ ቴክስት ይልካል? ሁ ማን ነው እሱ? እያሱ ነው? ምን በለው? በሰላም ነው ወይ? በጣም አስጨነቅሽኝ አይለኝ መሰለ? ውይ ተጨንቆ ሞቷል። በቃ በእሱ ቤት የማይታወቅበት ነው አሁን የሚመስለው። እኔ ሲያናደደኝ እሱ አይደለ? እህቴ ምን እንደሚያናደደኝ ታውቂያለሽ? ደግሞ የምን እንዴት ነው? አንቺ እንደዚህ አድርጎሽ ምንም አለማድረጌ ነው የሚያናደደኝ። ተው በቃ እንደዚህ አትበል። ማለት ጭራሽ ልታግዥለት ነው? አይደለም ግን እኔ ለማለት የፈለኩት ምን ጊዜም ቢሆን እዚህ ምድር ላይ ስንኖር እኛ ብቻ ጎጆዎች አንሆን። ያው በእርግጥ እኔ ላይ በደል ፈጽሟል፣ ግን ደግሞ ዛሬ ባይሆንም የሆነ ጊዜ ላይ ፈጣሪ እጁን ይሰጠዋል። ለዛ ነው ለፈጣሪ እንተው የምልህ። እሱማ ልክ ነሽ፣ ግን ፈጣሪ እሱ እንድንቀጣው ምክንያት አድርጎን ቢሆንስ? ሁለት ቀን ሙሉ ማስችሏት አትዘጋኝ። ይሁን የተፈጠረ ነገርም አለ።
ይኸውልህ፣ አሁን ያለ አማራጭ ግዴታ እሷ ጋ ሄደ እሷን ማግኘት ነው። ለምን እንደሆነ አላውቅም፣ ልቤ በጣም እየፈራ ነው። ይኸውልህ፣ አሁን እኮ ፈራክም ጀገንክም፣ ግዴታ ግን ቤቷ ድረስ መሄድ አለብህ። እኔ መች መሄድ ፈራውኝ? የሆነ ነገር ተፈጥሮ ይሆናል ብዬ እንጂ። እሱንም ቢሆን እኮ እዚህ ቆመ በመገመት ሳይሆን ሄደ እሷን በማግኘትና እውነታውን በመረዳት ከሆኑ ልታውቅ እኮ የምችለው። እሺ ግን አንተ ስታስበው ምን ተፈጥሮ ይሆናል? ማለቴ ስትገምት። እንጃ ግን እንዳልከኝ ከሆነ በቃ ምናልባት ስላልደወልክላት አኩርፋ ነው ሊሆን እንዴ? እንዴት ያልደወልኩበትን ምክንያት ደውላ ሳትጠይቀኝ እንዴት ዝም ብላ እንደዚህ ታስባለች? ቢያንስ እኮ እሷ እኔን ምክንያቴን መጠየቅ አለባት አይደል? በባዶ ሜዳ ዝም ብላ እንደዚህ ታስባለች? ቆይ ተረጋጋ። ገምት አይደል እንዴ ያልከኝ? እኔ እኮ ናቲ ነኝ። ምን ሆነህ ነው? እንደዛ ነው ሊሆን የሚችለው። በቃ እኔ ሄድኩኝ። ሄሎ ሄሎ። ወይዬ ሚስ፣ እንዴት ነሽ? ደህና ነኝ። አንተ እንዴት ነህ? አለሁ ደህና ነኝ። አዲስ አበባ ከመድረሴ ለአንቺ መደወሌ። ምን የምር መጣህ እንዴ? አዎ መጥቻለሁ። አሁን አዲስ አበባ ነው ያለሁት። ውይ ሚስ፣ ችግር የለውም አትምጣ፣ ደህና ነኝ ብያለሁ ነበር። እሱማ ብለሽኝ ነበረ፣ ግን ውስጤን ስለከነከነኝ የግድ መምጣት እንዳለብኝ አሰብኩ እና መጣሁ። እሺ፣ እና አሁን ጓደኛህን አገኘኸው? አዎ አግኝቼዋለሁ። ዛሬ ከቤት የመውጣት ፕላን የለሽም? ማለቴ አንገናኝም? እንዴት ነው ማላገኘ? እኔ ለማጽናናት ብለህ መተህ አላገኘም ማለት ነውር ነው። እሺ፣ እንዴት ነው ያለው? ቆየ እንዴ? ኧረ አልቆየሽም ሰሊ፣ ፊትሽ ሁሉ ግርጥት ብሏል። ችግር የለውም፣ በቅርቡ ወደ ራሴ እመለሳለሁ። እውነቱን ስትነግሪኝ ሰሊ ማመን ነበር የከበደኝ። ለአንቺ እኮ ይህ አይገባም። አንቺ እኮ ንጹሕ ልብ ያለሽ ሴት ነሽ። እንዴት በአንቺ ላይ እንደዚህ ያደርጋል? እውነት ብለሃል። እኔ ለእሱ ያልሆንኩለት ምን ነገር ነበረ? ማፍቀር ከምችለው በላይ ነበረ ማፈቅረው። ማድረግ ያለብኝን ሳላረግ ያለፍኩበት ጊዜ አልነበረ። ታውቃለህ፣ በጣም አምኖ ነበረ። አንዳችም ቀን እንደዚህ ያደርገኛል ብዬ አስቤ አላቅም ነበር። ይገባኛል፣ ምን ያህል እንደምታፈቅሪው አቅ ነበረ። በምታፈቅሪው ሰው ደግሞ መጎዳት ስሜቱ ከባድ እንደሆነም በጣም ነው የምረዳው። እውነት ብላል፣ ስሜቱ በጣም ከባድ ነው። ታውቃለህ፣ በህይወቴ እንደዚህ አይነት አስቀያሚ ስሜት ተሰምቶኝ አያውቅ። ምን ልበለ፣ በጊዜ ሁሉም ነገር ነበር ያስጠላኝ። ሰሊ፣ አሁን ግን መጠንከር ነው ያለብሽ። በቃ ይሄ ጊዜ ያልፍና ሌላ ጊዜ ይመጣል። አንቺ ደግሞ ጠንካራ ሴት ነሽ፣ ሁሉንም መርሳት ነው ያለብሽ። አንተን የመሰለ አጽናኝ ካጠገቤ ሆኖ የማልጠነክርበት ምንም ምክንያት የለም። እውነት ነው፣ መረጋጋት ነው ያለብሽ። አሁን እንግዲህ አዲስ አበባን በደንብ ታስጎበኝኛለሽ። ዳጊ እንዴት ነህ? ምን ነው ምን አገባ? ያገባል እንዴ? ዳጊ እያሱ እኮ ነኝ፣ አላወቀኝም እንዴ? ባላውቅ ደስ ይለኝ ነበር። ቆይ ምን ተፈጥሮ ነው? ሰላም ስደውልላትም ስልክ አታነሳም። ምን ሆና ነው? የተፈጠረ ነገር አለ እንዴ? ከሱ ያለ ማንሳት ያንተ መደወል ነው ያገረመኝ። ደግሞ ደህና አይደለችም ትላለህ እንዴ? በሽቷ ደግሞ ማን ሆነ ነው? አንተ ዳጊ ስነ ስርዓት ያዝ እሺ። እንዴ እየሰደብከኝ እኮ ነው። ታዲያ እየመረኩ ነው አልኩ። ታዲያ በጫው እንዲህ አይንህን አጥበህ ስመጣ ምን ልበል? ለምንድን ነው አይኔን በጨው ማጥበው? አሁንም ሳስበው ልሸመጠጥ የመጣ ነው ይመስል። ይኸውልህ፣ ሸመጠጥ ካልሸመጠጥክ እውነቱን ሰላም አውቃለች። የምን እውነት? ይኸው ምን አልኩኝ፣ ሰላም ላይ እንደማገጥክባት አውቃለች። እና
ወንድሜ ራሱ ያፈላለገ ቶሎ ከዚያ አካባቢ በጣፋ ነው የሚሻል። ማ እኔ ነኝ ሰላም ላይ የማገጥባት? ማን ነው እንደዚህ አለት? የራሷ ነች ያረጋገጠችው። አሁን ወንድሜ ሳይመጣ ብቴን ነው የሚሻል። አተ ዳጊ ማክተባት ማንንም ፈልጋችሁ ነው? እያሱ የለም እንዴ? እና ማን ናችሁ እናንተ? እሱ አይመለከተም። የጠየቅነህን ብቻ መልስ። እኔ እንጃ አላቅም። ጠዋት ግን ሻንጣ ይዞ ሲወጣ ይቻለሁ። ሻንጣ? ቆይ ወዴት ነው ሄደው? እኔ እንጃ አላወቅኩም። እና መቼ ነው የሚመለሰው? አላቅም። እኔ እኮ ጎረቤቱ ነኝ። ብቻ ሻንጣ ይዞ ሲወጣ ነው ያየሁት። አልገባሽም ሳቅሽ እንዴት እንደሚያምር። እኔም ለራሴ ገርሞኛል። ምን ብታስነካኝ ነው እንደዚህ ትንሽም እንኳን ቢሆን ደስተኛ ልሆን የቻልኩት እያልኩ ነበር። እቅዴማ ይሄ ነው። ያው አለ አይደል፣ እኔም እኮ የመጣው ሳቅሽ ናፍቆኝ ነው። ስለዚህ የምፈልገውን አግኝቻለሁ፣ ነገ መለሳለሁ ነው? አንድማ ያጣላል እና አንድ ቀራል ነው። አንድ እንኳን አይደለም። በደርዘን ካላገኘው የምፈልገውን ነገር ያገኘው አይመስለኝም። ችግር የለውም። አሁንማ አንተ አለ አይደለም፣ በደርዘን እባኮ ማድረግ እንችላለን። ለዛ እኮ ነው ልምጣ ብዬ የመጣሁት። ከእኔ እስከ ዛሬ ማንም አምልጦ ያውቅ። እናም ዛሬ አመለጥኩ ብለህ እንዳታስብ። ማነ? ማንነቴን ሲይዝህ ታውቀዋለህ። ቆይ ማነ አንተ? ቆይ ምን ለምንድን ነው የምታስፈራራኝ? ደግሞ ምን አድርጌ ነው? ያደረግከውንማ በደንብ ታውቃለህ። እስከ ዛሬ እህቴ ላይ ማንም ተጫውቶባት አያውቅም። እናም አንተ የማን እህት እንደሆነች ስለማታውቅ ነው። ማንነቴን ደግሞ በቅርቡ አሳያለሁ። ምንድን ነው የምትለው? ቆይ እኔ ምንም አላደረግኳትኝም። ስማ ትንሽ ብታምን እንኳ ርኅራኄ ነበረኝ። አንተ ግን መልሰህ የካድከኝ ነው። ስማ ለአንተ አይነት እህቴ መጫወቻ አይደለችም። እንደዚህ ተጫውተህባትማ በህይወት አለቅህም። እስከዚያ ድረስ የምትሰናበተው ቤተሰብ ካለ ተሰላም ተጠብቀኝ። ሄሎ የት ሄደሽ ነው እህቴ? ለሳይ ላገኝ ወጥቼ ነው። ከሐዋሳ መጥቶ እኔ ለማጽናናት መጥቶ እኮ ነው። እህቴ እውነትሽን ነው፣ በደንብ አድርጎ ነው ያጽናናሽ። የበፊት ፊትሽን ይዘሽ ነው የመጣሽው። አዎ ትንሽ ቀለል ብሎኛል። ደግሞ ሳልነግርሽ አንቺ ምን አይነት ድፍረት ነው ያለው? ማን ነው እሱ? መብራት ኃይል እንኳን ሁለት ወር ባይከፈል ለመቁረጥ እንኳን እንደሱ አይመጡም። ስለምንድን የምታወራው? ስለ አቶ እያሱ ነው። ምንም ያልታወቀበት መሰለው መሰለኝ። ሰላም ለምንድን ነው ስልክ ማታነሳው ብሎ መጣ። መቼ ምን ሰዓት ላይ ነው የመጣው? አንቺ እንደወጣሽ ትንሽዬ ቆይቶ ነው። ቆይና ምን አልከው? እኔማ ጠፍጠፌ ላባረው ነበር፣ በምን አቅሜ ውሻ አረጊያ አባረርኩት። ሆ ቆይ ውሻው ምን ቀረኝ ብሎ ነው የመጣው? እንደቀረው እንኳን አልጠየቅኩትም። ቆይ ምንድነው? ቆይ እነዛ ሽጉጥ ይዘው የመጡ ሰዎች ምንድናቸው? እነማን ናቸው? ወንድሜ እኔ ነገሮች ወዴት እየሄዱ እንዳለ አልገባኝም። ማለት ቆይ ምን አለች? እሷን አላገኘኋትም። ታናሽ ወንድሟን ነበር ያገኘሁት። እንዲህ
እንዴት አይነን በጨዋት በትመጣለ እንደማገትከባ ታውቃለች አለኝ። ምን እንዴ? ወንድሟም ደውሎ ዛተብኝ። እህቴ ላይ እንደቀለድ ካለቀ እገላለሁ ምናምን አለ። ሁለት ሰዎችም መንገድ ላይ አግኝተውኝ ሻሯሩጡኝ ነበር። እንጂ ቆይ ማግጣል እንዴ አንተ? አንተ ያማል እንዴ? እንዴት እንደዚህ ትላለ? እኔ ከሰላም ምን አጣው ብዬ ነው እሷ ላይ ማግጥበት? እንዴት እንደማፈቅራት ታውቃለህ እንዴ? እንዴት እንደዚህ ትለኛለ? እንዴ እና ታሪያን ይመላርግ እንዴ? ዝም ብለው እንደዚህ ይሆናል እንዴ? ደሞ ቀደም ሰዎቹን ሳያቸው ሽጉጥ ይዟል ደንግጬ ሻንጣ ይዞ ነው በጠዋት የወጣው ምናምን አልኳቸው። እንዴ እነሱ ራሱ እኮ ያለ ምክንያት አይመጡም። እንጃ እኔ ሁሉም ነገር ነው ግራ ይገባኝ። ጭራሽ ማገጥክ? ወንድነ መሳይ ወንድነ አደረኩት። ጉዞ ወደ 40 ሚሊዮን። ከዚህ በኋላ ዳው ገብስ ነው። ምፈልጋቸው ነገሮች እንዳለ መስመር ይዘዋል። የት ሄደ ነው? የኔ ጓደኛ አባት ተበቃ ነበርና ስለሆነ ኬዝ ላውሪ ይችላል። የምን ጉዳይ? አይ ለኔ አይደለም ለእያሱ ነው። እያሱ ምን ሆነ? አይ ለሱ አይደለም ለፍቅረኛው ነው። የሆነ ትልቅ ኬዝ አለባትና ደሞ ደና ጠበቃ አጣች። የጓደኛዬ አባት ደሞ በጣም የሚገርም ጠበቃ ነው። ስለዙ ኬዝ ኮላወሮ እጪ ነው። ይሄን ያህል ከባድ ኬዝ ነው? አረ ተውኝ። ጉዳዩን በነገር እኮ እንድን እየተጨቃከን ነው የምትለው? ምንድነው? እስኪ ንገረኝ። ሄውል የሷ አባትና እናት ተፋተው ለየብቻ መኖር ጀመሩ። ከዛ በዛ ሰዓት ላይ ከዛ አሷኒ ካባቴ ጋር ነው መኖር ምፈልገው አለች። እህትዮዋ ደግሞ ከእናቴ ጋር ነው መኖር ምፈልገው ብለው ለየብቻ መኖር ጀመሩ። ከዛ አባትዮ አግብቶ መኖር ጀመረ። እናትዮ ደግሞ አላገባችም ነበር። ከዛ በዛ ታይም ላይ ሞተች። ስትሞት ያላትን ንብረት እንዳለ ለሁለቱም ልጆቿ ነው ተናዛ የሞተችው። ይሄንን ደግሞ እሷ አታውቅም። ከዛ እህትዮዋ ምን ታደርጋለች? እንዳለ ንብረቱን ለሷ ብቻ እንደተናዘዘች አድርጋ ፎርጅድ ታሰራለች። ከዛ ይሄን ደግሞ እሷ ታውቃለች። ለዚህ ነበር ጠበቃውን ላወራ የሄድኩት። ባይገርም ከተናዘዘች ውስጥ እዚሁ አዲስ አበባ ውስጥ ሁነኛ ቦታ ላይ ያለ ግምቱ ወደ 80 ሚሊዮን ምናምን የሚጠጋ መሬት አለ። 80 ሚሊዮን? ለዚህ ነው እህቷም እንደዚህ አይነት ፌቨር የሰራቻት? ቀላል ምን አይነት ዘመን ላይ እኮ እንደደረሰ። በጣም ግን ተስፋ የላት ይመስላል። ጠበቃው እንግዲህ ችግር የለውም በኔ ጣሎ ብሎኛል። በእናት በሆነላት። አሁን የሚሰማኝ አንድ ነገር ማድረግ እንዳለብኝ ነው። እቺ ልጅ ከተፈረደላት ባለ ሀብት ሆነች ማለት እኮ ነው። እኔ ደግሞ እሷን ብጠብስ አለፈልኝ ማለት አይደል? ለዛ ይህንን አጋጣሚ ማለፍ የለብኝም። እሷን የኔ አድርጌ ላይፌ መቀየር አለብኝ። አሁን ዋናው ጉዳይ እያሱና እሷ በጣም እንደሚዋደዱ አውቃለሁ። እንዴት ማለያየት አለብኝ የሚለውን ነው። መሳይ አሁን በደንብ ማሰብ ይጠበቅብሃል። አስብ መሳይ።
እናት ቅርታ ሰላም አንድ ጥያቄ ልጠይቅሽ ችግር የለውም አቆኩ ነው እቺን እናት ታቂያታለሽ ዊ አላውቃትም እዚያ ካብንሽ ተብለና አዲስ አበባ እንደሆነሽ ብቻ ነው ነገርኝ በቃ እኔ ደሞ ያዋሳ ልጅ ነኝ እዚህ ከመጣው ድፍን ሁለት ሳምንት ሆነኝ በቃ እሷን በመፈለግ ተንከራተትኩ ግን አንድም ሰው የሚያቃት የለም እና በቃ አሁንማ ተስፋዬ ሁሉ ተሟጧል ተረጋጋ እንደዚህማ ተስፋ አትቁረጥ እሺ ተስፋ እኮ ማቆርጭው ተስፋ የሚሰጥሽ ሰው ስታገኝ እኔ ምንም ተስፋ የለኝም ተስፋዬ እንዳለ ተሟጧል ተረጋጋ ወንድሜ አታልቅስ እሺ ተስፋ አትቁረጥ እናቴ እኔን የወለደችኝ በድንገት ነበረ እና እኔን ለማሳደግ አቅም አልነበራትም እኔን ለማደገው ቤት ሰጣ እሷ ወደ አዲስ አበባ መጣች አዲስ አበባ ውስጥ ስራ እንደምሰራ ነበር የተነገረኝ እኔ ያው ምን እንደምፈልግ ታውቂያለሽ እናቴን ማግኘት በቃ እናቴን ለአንድ ቀን ማቀፍ ብቻ ነው የምፈልገው አይዞ አንድ ቀን ታገኛታለህ ህልሜ እሱ ነው ለዛ አይደለ በማላቀው ሀገር መጥቼ የምንከራተተው ቀን ተነስቼ እግሬ ወደ መራኝ ስጓዝ ውላለሁ ማታ ደግሞ የካሊቲ ታክሲ የት እንደሚያስ ጠይቄ ተመልሼ ሄዳለሁ በቃ እናቴ ማግኘት ነው የምፈልገው አሁን እንኳን የት እንዳለው አላቅም የት ሰፈር እንደሆንኩ እንኳን አላቅም ስም ብዬ ነው ስሽከረከር ምውለው አሁን ሳሪስ አካባቢ ነህ ከቃሊቲ ትንሽ ነው የሚርቀው እና ከዚህ በኋላ ደግሞ ተስፋ ማስቆርጥ ከሆነ እናትን በመፈለግ ልረዳ እችላለሁ የምርሽ ነው እንደዛ ከሆነ አንቺ ባለ ሁለታዬ ነሽ ለሁለታ ብዬ አይደለም ማረጋው ያው መርዳት ስላለብኝ ነው በጣም ነው ማመሰግን አጣምና ማበሰከ ችግር የለው እና ሁን ምን ያደረክ ነው እርም ውስጥ ይ ልብሴን ያዘከቻቸው ነው ልጅ በቃ ለትይዶ ሰንክ አህ አንድ ወር ሙሉ ተንከራተትኩ ያው ታቂያለሽ በቃ ዛም ደሞ ካሊድኩኝ የሚበላሹ ስራዎች አሉ የግድ ምሄዳለብኝ እንግዲህ ኮሰንክ ምን ይደረጋል እኔም አንተ ሄዳል ብዬ እናተ መፈልጋላ ቆመ እውነት ምን እንደምልሽ አላቅም በጣም መልካም ሰው ነሽ ብቻ ጥሩ ሰው ነሽ ይህንን ሁለታሽን መቼ ማረሳው ምለው ቢጠፋኝ እኮ ነው በቃ አማመሰግንሽ ይኸውልህ እኔ ምንም ነገር እንዳትለኝ ብዬ ነግሬሃለሁ እኔ ደስ የሚለኝ እናተ ሲገኙ ነው ያለኔ ትልቅ ደስታ ነው ያው ፈጣሪ ያለቅም ግንታቸው አይቀርም እሱም እውነት ነው በቃ ተኝ ነገ ስደርስ ደውልልሻለሁ እሺ በቃ ስደርስ ደውልልኝ ደህና ደር የኔ ፍቅር ቆይ ሄ ያያሱ ስልክ አይደለም እንዴ? ልክ ነሽ ያሱ ስልክ ነው። ቤብ ሻወር ሊወስድ ገብቶ ነው። እሱ አይፈልግሽም። ለምንድን ነው ማታየው? ቆይ አንቺ ማነሽ? እያወቅሽ ለምን ትጠይቅኛለሽ? ፍቅረኛው ነኛ። ሄላው ሄላው ብራቮ ተሳካ ማለት ነው።
እንዴት አመሻች? እንዴት አመሽ? ወንድሜ ግን ተገርማል። ደሞ ምን አደረኩ? ራልን በላ አንተን ጥበቃ ነው። ለሊት ምመጣ ውሃ እኮ ሆንክብኝ ወንድሜ። ይቅርታ ስራ በዝቶብኝ እኮ ነው። እና ደሞ ከራባችሁ አትበሉ ነበር እንዴ? አይ ወንድሜ አሁን ሁለታችሁን ጥዬ በምን አንጀቴ ነው የምበል? አንጀቴ ራሱ እስታከም ያረግ ነው የሚመስል። አንተ እንደዚህ ስትጫወቱ ለነው ሰላምዬን ራሱ ከሌላ ጊዜው ፊቷን ፈካ ያረከው። አንተ እና እሱ ካላችሁ ልጅ መሆን ጊዜን ፊቴ ፈካ እንዳለ ነው። እንዴ ደሞ ወንድሜ ሳልነግር እያሱ መጥቶ ነበር። እንዴ እዚህ ድረስ መጥቶ ነበር? አዎ ወንድሜ አንተ እንዳሌለ ስላወቀ ነው። ደሞ እኮ ምንም እንዳልተፈጠረ አድርጎ መምጣቱ። እንዴ እና ታዲያ ደውልልኝ ነበር እንዴ? በምን ስልክ? እሷም እንዳጋጣሚ የለችም ነበር። የት ሄደች ነበር? ጓደኛዬን ላገኛት ወጥቼ ነበረ። ጨራሽ እዚህ ድረስ መምጣት ጀመረ? እንገናኛለን። ቆይ የዛ ቀን ቆይ ምንድን ነው የሆነው? ቆይን ካገኘኝ በኋላ ወደ እኔ ሄድከው? የት ሄድኩ? ወይ ጉድ! በማታችን ተገናኘን። ምን አመት ብቻ ከዛ በላይ ነው እንጂ። አንተ ከሆነ እንጂ እኔ እንኳን በሽ ነኝ አለው። ዝም በይ ወሬኛ። መሽ ፈለግሽኝ? ብትፈልግኝማ እኔ በሽ ነበርኩ። ይሁንልህ፣ ያድግልህ። ለማንኛውም ያው ቀለበት። እኔ እኮ ሱቅ የምታመሹ መስሎኝ ነው እኮ አርፍጄ የመጣሁት። አይ ብዙም እኮ አናመሽም። ቤትም ሱቅም ተቀራራቢ ስለሆነ ብዙም አናመሽም። ደግሞ ለዛ ነው ቤት ነው ያለው። በጣም ነው የማመሰግነው። ያው ከማይታወቅ ሰው ከምገዛ ከሚታወቅ ከቤተሰብ ብገዛ ይሻላል ብዬ ነው። ጥያቄ ያለው ብለህ ነው። ለማንኛውም የማይሆናት ሳይዙ የማይሆናት ከሆነ ግን እንቀይርላታለን። አይ ይሆናታል ብዬ አስባለሁ። ቴንክ ዩ። አመሰግናለሁ። ሰላም ነው። ምን ሆንክ? አት እዚህ ሃንጋር ሰሩኝም እንዴ? የት? እዚህ ታችኛው መታጠፊያ ላይ። እና ታዲያ አልጎዱማ? ግን አረ እኔን አልጎዱኝም፣ ግን ስልኬን ወስደውታል። አረ ስልኬን ይውሰዱት እንዴ? ቆይ ግን እርግጠኛ ነህ ሌላ ምንም አልወሰዱብህም? ምንም አልወሰዱብኝም። በእናትህ ግራ ገብቶኛል። አሁን ሰላምዬ ከደወለች እና ስልክ ይዝ ከሆነ በጣም ነው የምትጨነቀው። ምን ችግር አለው ታዲያ? እንካ በእኔ ደውላት። ተደሞ እኔ እሱ መች ጠፋኝ? ቁጥሯን በቃል ያላቁ እንዴ? ቆይ ምን ሃንጉ አጥፍቶብን ወይስ ከምራ ተቆም? እኔ አንተ መሰልኩ እንዴ በራሴ የምቀልደው? በቃ ገልፍት። ወይ ፎርማት አድርገው ላኩልኝ። ወተን ፈልጋቸው እንዴ? እንግዲህ የተፈጠረው ይሄ ነው። የሆነ ነገር ማድረግ አለብን። ወንድሟ ካገኘኝ አለቀልኝ፣ መጨረሻዬ ነው የሚሆነው። እኔ እኮ አሁን በጣም እኮ ነው ግራ የገባኝ። ቆይ አንተ አልማገጥኩም ካልክ ወንድምየው እንደማገጥክ እርግጠኛ ሆኖ ሊገልህ እየፈለገ ነው። እሷም ዘግታለች። ቆይ ታዲያ ምንድን ነው የተፈጠረው? አሁን ራሴን መጠራጠር ጀመርኩ። ጭራሽ ማገጥክ? ይኸውልህ አሁን ያለን አንድ አማራጭ ብቻ ነው። እሷም ደግሞ ሰላም ነች። ቤትም ቤትም ብለህ ብቻ እሷን አግኝተህ ማውራት አለብህ። ወንድሟ አንድ እያፈላለገኝ እንዴት አድርጌ ነው እሷን አግኝቼ ማውራት? ብቻ ተጠንቅቀህም ተደብቀህም ይሁን ብቻ ማግኘት አለብህ። ታዲያ እድሜ ልክን ከወንድምየው ጋር ቶሚ እንዲጀር እየተጫወትክ ልትኖር ነው እንዴ? የምር አንተን ካገኘው በኋላ ለምን እንደሆነ አላቅም ቀለል ብሎኛል። እኔ ለራሱ የሆነ ነገር ሲገጥመኝ ለአንቺ ሳማክርሽ እኮ ነው ቀለል የሚለኝ። የምር? አዎ፣ የአንቺ ቃላቶች እኮ ከማጽናናት አልፈው ጥንካሬ ሆነዋል። ያኔ ሳገኝሽ በጣም ተስፋ ቆርጬ ነበር፣ ግን በምን እንደሆነ አላቅም ሙሉ ተስፋ ይመለሽልኝ። የዛኔማ ማድረግ ያለብኝን እኮ ነው ያረኩት። አዎ፣ ይህንን ነገር ማድረግ ምቺ ብቸኛዋ ሴት አንቺ ብቻ ነበርሽ። እኔ እኮ ከሌሎች ሴቶች እኩል አላየሽም። በቃ እንደውም አንዳንዴ ሳስበው ለሌሎች ሴቶች ንግስታቸው ነው የምትመስኝ። አረ የሙቀኝ ነው ብርድ ነው ብለህ ነው እንዴ? እኔን ታውቂኛለሽ፣ ፊት ለፊት ነው የምናገረው፣ ግልጽ ነኝ። እንግዲህ ካልክ ምን ይደረጋል፣ እሺ ብዬ ነው እንጂ የምቀበለ። እንደውም ከዚህ በኋላ በክብር ስምሽ ነው የምጠራሽ። ለእኔ ንግስቴ ነሽ፣
بقى نجستي إيالكو نمتعراش أنت نجستي كالكين أني مان بيجي لتعراهنو ياو يقلز اللينيال يهون اللينيال بمتي وسمتريني يلوي تاميليل يما توق نور لكان دي جاكاين انت مقبارة سور فكريم ترقوماتا لترى تماتي انتم بزيهيب قا اني مسكماتي كوكو تغلت تشنيت هاي لبير غسايل عيني سوساي اسوى مالتغني جاي بدك بلفا فكر سمونا بير اتاتو يا بحر وشفر يا توات زانا يا توات زانا يا توات زانا يا سما منك
يا هل من جرانا ما فكرنا نجي ما فكرنا تلمدم أنت هنا كره تودا جم كجم واش تواس ما ميم تفاها كسلام يا دارا سابود بيت قبتو فكر دجا دير سابود بيت قبتو فكر دجا دير زاري دم طهايو من هونك عندي من هونك اتياتم عندي يا ادمن زر كالقلطلك بلا يوطاتكو نمس ماشي سكقطلتش من يدرغال ماشي سند زناب سكتغبا بلن تطللنا نطبقات يا زاريو ما يستلل اونكو اون يتطبى لبس بنا سطا عندي اندومين ب 3 دقيقه نو يادرق بلبل اتامر قراش بسابسو 3 دقيقه ينبرچ 3 سكن انداتونب اندزا كونه ما እንደዚህ ነው መጣለን እንጀምራለን በዛውም እኩነት ይሰፍና አረናቲ ነው ላብድ ነው እንዴ መናፍቁቷ ሊገለይ ነው በዚህ በኩል ደግሞ ማገት ከተባልኩት ነገር ሳስበው በቃ ነኝ ጭንቅላቴ ሊፈነዳ ደሞ ሊገለኝ ያፈላለገኝ እንደሆነ ሳስብ በቃ ነኝ ሰቀቀኑ ራሱ ቀድሞ ሊገለኝ ቴ የዚህን ያለማቱን ቆይ የዚህን ያለ ወንጀላል ሰራንተ እንዴ ቆይ ደሞ እሱ ከመሬት ተነስቶ ህግ ባለበት ሀገር እገላለሁ ስላለ መግደላል ወይ ህግ አንተ ወንድሟን ስለማታቀው ነው በጣም ኃይለኛ ሰው ነው እሱ ህግ ምናምን ማንንም አይሰማም አረ እባክህ እስቲ ወን ነገር ያርግና ህግ ምንም እንደማይሰራ እናያለን እኔ ከሞትኩ በኋላ ህግ ያዘው አልያዘው እኔን ከሞት አነሳይ ቆይ ታሪያ ለምንድን ነው ካልሆነ በቃ እንዴ የዛተብ ነው ብለን እናመልከት ኧረ ባክ ነገሩን ጭራሽ ላባብሰው በዛ ላይ ሱጁ ረጅም ነው ግራ ገባኝ እኮ ቆይ እናንተ እያደር ደንቆሮ የሆናችሁ እንደምትሄዱት እንዴት ይሄን ሁሉ ጊዜ አንድ ሰው ማያዛቅታችኋል አይደለም እኮ አለቃ ሳይደበቅ ግን አይቀርም ድሮ ስለአይደበቅ ነበር አያችሁ ስተታችሁን መጀመሪያ በትይዙት ነው ይሁላ ነገር ባልተፈጠረ ነበር ቻንስ አንዴ ነው አለበለዚያ ዋጋ ተከፍልበታላችሁ ችግር የለውም አለቃ ትንሽ ጊዜ ብቻ አስተን አንድ ሳምንት ብቻ በአንድ ሳምንት ውስጥ ካላመጣችሁት በራሳችሁ ላይ ፍረዱ ጨርሻለሁ እሺ አለቃ ወይ ምን ሆነ ነው ግን እዚህ ያል ጊዜ ተፈራ? ምን ባከ የሆነ ጉዳይ ገጥሞኝ እሱን ለማስጨርስ ተፍተፍ ይያልኩ ነው። የዚህ ያል ያስጠፋል ታዲያ? አይ ያን ያል እንኳን ከባድ አይደለም። ያው አለመገጣጠም ነው። ከሆነ እንግዲህ አንተ ግን ምን ነው በደና ነው ይፈልከኝ? ኧረ ባክ ሰሞኑን በቃ ሁሉም ነገር ግራ እየገባኝ ነው። ምን ነው? በእያሱ ጉዳይ ነው። ያሱም ነው ነው ፍቅረኛው ማገት ክብኝ ብላ ተጣላችሁ ከዛም ብሶ ደግሞ የሷ ወንድም ይሄው ገላለው ብሎ ቀን በቀን ይፈልጓል ምን ንኮ በቃ ሲጨንቀኝ አንተ ነው ማማክረው ብዬ እኮ ነው የመጣሁት እሱ ግን ማቅጦባታል እንዴ አንተ ደግሞ እንዴት እንደሚወዳት ታቂለ እንዴ እንኳን አድርጎት አይደለም የምሩን እንኳን አድርጓለው ቢለኝ እኔ እንኳን አላምነው ደግሞ እሱም ቢሆን እንዳልማገጠባት ነው የሚናገረው ወይ ጉድ ምን አይነት ነገር ነው የገጠመ? እንዴ እህቴ ምንድነው ዛሬ ደሞ የቡቲክ ማስተውቂያ መስሪ ይመስል ፋብለሻል? አንተ ደሞ ያን ፋልክ ይባላል? እንደዛ ያልሽ አትፎግሪኝ። አሁን እኔ ነው እንድምሽን ጥለሽት ልትሄጂ። ዶንሽ ቦታ ቀጠሮ አለችብኝ። አልቆይም ቶሎ ነው መጣውሽ? እሱ እንኳን ትቆያለሽ ደሞ የት እንደምትሄጂ አውቃለሁ መቼስ መሳይ ጋር ነው አትለኝ አረምን መሳይ የሚያጽናናሽ ልጅ ጋር ነው እንጂ አንቺኮ ተስናንተሽ ከበቃሽ ቆየሽ ወንተ ልጅ ጉድ አለብክ
በነገራችን ላይ አናቂው እንደሆንኩ ነገር የምራን ቆት ነው ደሞ በማስማናስ ነው አንቺ የምታቀበው አናቃቂ ነው እሺ ልላለሁ ቻው በቃ የምርግን ካናቃቂ ማስማናት ይሻላል ወለኛ ንግስቴ ወይ ታውቂያለሽ ሐዋሳን አስረስተሽ ኮዚው አስቀረሽኝ ለሐዋሳ ምን ያህል ፍቅር እንዳለኝ ታውቂያለሽ ግን ካንቺ አበልጥ እኔም እኮ ባቴድና እዚያ ጠገብ ይብቱን ይብልጥ ደስ የሚለኝ አንቺ እኮ ንግስቴ ነሽ ካዘሽኝ በክብር ታዘዛለሁ የምሬ ነው የቀለድኩ እኮ አይደለም እኔም የምሬ ነው አንቺን ጥሎ መሄድ አልፈልግም አንቺ በሌለሽበት ከተማ መኖር ለኔ ይከብደኛል እና አልሄድም እዚህ ካጠገብሽ ነው ሆኖ ይያልከኝ ነው አው እዛ ያለውን ነገር አስተካክዬ እዚህ ለመኖር ወስኛለሁ ይሁላ ነገር ለኔ ብለህ ነው የምታደርገው አው ላንቺ ብዬ ነው አንቺ እኮ ለኔ ደስታዬ ምንጭ ነሽ እኔ ደግሞ ደስታዬን አጥቼ መኖር አልችልም አንቺ እኮ ትለያለሽ ሸኝ ቤት ያደርሳል ይባላል እንጂ ይገባል አይባልም። እሱ ሌላ ሰው ሲሆን ነው። አንተ ግን እንደዛ አይደለም። እና ግባያል ሸኝ ነው? መጀመሪያውን ብዬ ነበርኩ አንተ ሚላ ግዜ ካልሆነልኝ አልኩ። ሌላ ግዜ በሰፊው ገባል። ሸረክ? ቀሽቻው። ትናፍቀኛለህ? እኔም ትናፍቀኛለሽ። ቻው ሺ። ቻው። ወይኔ ወንድሜ አርጀንቲናዎች ሜሲሊ እንደሚቆርበት አንተ ምን ይሬኩራብ? እኔ እኮ ብለኸኝ ሳይሆን ሁሌ ምቆረባለሁ። ዛሬም ተገኝቶ ዛሬ ትምህርት ቤት ጥያቄና መልስ ውድድር ነበር። እና እኔ ክፍሌ ነው ከዬ ተወዳደሪ ሁሉንም አሸነፍኳቸው። በጣም ደስ ብሎኛል። ውድድሩ አሪፍ ነበር? አዎ እኔ አንድ ሳልንሳሳት ሁሉንም ነው መለስኩት። ሌሎቹ ግን ማን ይቀነስ ፕሮግራም ይመስል ባልመረሳ አረጉት። ምንድነው እንደዚህ ደስታ በደስታ ያረጋችሁ? ይሄ እሱ ነው የድል ዜና ነግሩኝ። በእኔ በህት ወጥቶ ነው። ለሞራሌ ስል ልክ ነሽ። ምን አባለት ነው ያደረለው እንዴ አስጠንጭ ኮትኩቼ ለዚያ በቀውክ? አረ እኔ ስቀልድ ነው የኮረከመኝን ማለቴ የኮተኮተኝን መቸረሳል። ዛሬ የት ነበርሽ? ሰው ላገኘው ጥቼ ነበር። ስላየሁሽ ነው የጠየቅኩሽ። ከማን ጋር ነበርሽ? ማን ነው ልጁ? መሳይ ይባላል። ቤስት ፍሬንዴ ነው። እና የተፈጠረው ነገር ነግሬው እኔ ለማጽናናት ከዋሳ መጥቶ ነው። ለማጽናናት ብቻ? አዎ። ብታይ እኮ እንዴት ምስኪን ልጅ እንደሆነ። ይወድሻል? ያው በህትነት። ለማንኛውም ንገሪው። መቼም በህትነት ብቻ ስላሰበ እዚህ ድረስ አይመጣም። አንቺም ተጠንቀቂ፣ እሱንም ንገሪው። ልቀቀኝ እስቲ ልቀቀኝ፣ ላናግርም አልፈልግም። ዳዳ አንድ አውሪኝ። እኔ እናንተ ምንም እናወራው ነገር እኮ የለም። እንዴት ነው የምናወራው ነገር የለም ማለት? የኔ እናንተ ነገር ስለበቃ ነው። ምኑ ነው የሚያበቃው? ቆይ ማገጥ ሻልሽን ከማጋስ ማግጣ አይተሽኝ ነው? አሀ ጭራሽ መጥቼ ባይኔ ማየት ነበረብኝ? እንደዚህ ስትል ትንሽ እንኳን ህሊናህን አይቆረቁርም? ባላረኩት ነገር ለምንድን ነው ሊነኝ የሚከነክነኝ? ከማጋ ምን ሳረጋ አይተሽኝ ነው? ለነገሩ ተይ፣ ሁሉም ነገር ገብቶኛለሽ። ከኔ ለመለየት የፈጠርሽው ሰበብ ነው አይደል? ካንተም ብሶ እኔን ትወቅሰኛለህ? አዎ፣ ከዛ ውጪ ምንም ሊሆን አይችልም። ከመሬት ተነስተሽ ማገጥ ካልሽ፣ ከዛ በዚህ ባጭር ጊዜ ውስጥ ከመሳይ ጋር ግንኙነት መጀመር ማለት ምን ማለት ነው? ምንም ማለት አይደለም። አንተ ጎዳህኝን ለመካስ ነው አብሮኝ ሆነው። ሲቀጥል ምንስ ቢፈጠር አንተ ምን አገባ? እቺ እኔ እኮ የሚገርመኝ እኔ ለሄና አክል የምትፈልገኝ ከሆነ ያንን ከማድረግ በፊት ማሰብ ነበረብሽ። እሺ ቆይሽ፣ እሺ እኔ ከማጋ ምን ሳረግ ከማጋ ስማግጥ ነው ያየሽኝ? እሺ ይኸውልህ፣ የዛን ቀን የት ነበርክ? ስልክህም ዝግ ነበረ።
ጣዋት ግን ባንተ ቁጥር ተደውሎልኝ ፍቅረኛዬ ሻወር ገብቶ ነው ለምን አታየውን ፍቅረኛዬን አለችኝ። ይሄ ምን ማለት ነው ታዲያ? ምን እንዴ? እንዴት የዛን ቀማታ ኮኔ ስልኬን ተሰርቄ ነበር። ተሰርቄ? በጣም ያሳዝናል። ቢያንስ ተዋሽ ለውነት የሚቀርቡ ሸቷሽ እንጂ ቲ እዩል። ከዚህ በኋላ ላይክ አልፈልግም። እሺ ላይክ አልፈልግም። እንደዚህ በየመንገዱ እየቆምክ ደግሞ እንድታስቸግረኝም አልፈልግም። ያለበለዚያ ግን በራስ ላይ እንደፈረድክ ቁጠረው። እሺ አረ ዞር በል በእናትህ። ሰላም ሰሞኑንማ የሆነ የተገኘ ነገርማ አለ? አረ ምንም የለም። ቢኖር ካንተ ይደበቃል። አሁን ባንተ ቤት አስቀይሰ ሞታል። የምን ማስቀየስ? ትላንትና ከሆነች ጋር ተቃቅፈ መንገድ ለመንገስ ተላላየውከም? የምን ሴት? አረ ተዋውሱን። እኔ ያየው ቦታ ይቻለሁ። እኔ እኮ ከማታ 3 ሰዓት በኋላ እዚህ ላይ ስልክ ቢዚ ይሆናል ምንድነው ላለው። ለካ አንተ እየተጀናጀንክ እያበሰልክልኝ ነው። እንግዲህ ያው ካወቅክ ምን ይደረጋል። ልደብቅ ፈልጌ አይደለም፣ እርግጠኛ ሰው ልነግር ነው። ያርግል ያርግል። ደግሞ ልጅቷን አውቃታለሁ ልበል? ማን አላየሃትም እንዴ? አዎ ታክሲ ውስጥ ስለነበርኩ በደንብ አላየኋትም። ሴት መሆኗን እንጂ መልኳን አላወቅኩትም። አታውቃትም። ቢፊቢ ነው የተዋወቅ ነው። ኦኬ ፊቢ ላይ ስማ፣ ማን ነው? ማን የልጅቷ? አዎ ሳራ ወይም ሜላት። ጭራሽ ሁለት ነው የምታጫወትልኝ? ሳራ ቅጽል ስቧ ነው፣ ሜላት ደግሞ ትክክለኛ ስሟ ነው። ያርግል ለፍታል አባቴ። እና ታዲያ ቀድሜህ ነው ማገባው እያልክ ነዋ? አረ በፍጹም ጥዬማ አላገባም፣ እኩል ነው የምናገባው። እንደዛ ከሆነ ለእኔም ኬፍ ቢ ላይ ፈለግ ፈለግ አድርግልኛል። አረ ችግር የለውም ይፈለጋል። አይጠፉም መቼም። አሁን የሆነ ሴት አንስታ እንደዚህ አለችኝ ያለችውን ነገር ማመን ያለብኝ ወይስ የለብኝ? እንደዛ እኮ እሱ ያለችውን ካመንን ስልክህም ሆን ተብሎ ነው የተሰረቀው ማለት ነው። እኔ ከመሳይ ጋር ባትጀምር ምንም ነገር ሳላንገራግር ነበር ማምነት። አሁን ግን ሆን ብላ ሰበብ እየፈጠረች ነው ይመስለኝ። እኔ ደግሞ እንደው የመሳይ መዋሸት እኔ ግርም ምን ያለኝ ከሆነ ሴት ጋር እኮ አይቼ ነበር ስለው እንዴት እንደደነገጠ በቃ እኔ ለዋሼ ብሎ እየተርበተበተ ነበር እኮ ላ ሲያወራኝ የነበረው። ስለዚህ በመሀል የሆነ ነገር አለ ማለት ነው? እንዴ በደንብ አለ እንጂ በደንብ። ቆይ ሲጀመር እንዴት ሊያውቃቻለ? እኔ ራሱ እኮ ማቀት በፎቶ ነው። እሱ ደግሞ ያንተ ፍቅረኛ መሆኗን አውቆ አሁን ደግሞ የራሱ አድርጓታል። ቆይ ሲጀመር ከመጀመሪያው እንዴት ሊያውቃቻለ? ምነው ቴ ዛሬ ምን ሆነሻል? ከደስታ ቀን ወደ ሀዘን ቀን የተቀየር? ያ የተረገመ ነው ቀን ያበላሸብኝ። ተረገመ? ማን የተረገመ? እያሱ ነዋ። ከሱ ውጭ ማን አለ? ምን? የት አገኘሹ? መንገድ ላይ ነዋ። ደሙ እኮ አያፍርም። አሁን እንኳን ጥፋቱን አምኖ ይቅርታ እንደምጠይቅ ከሱም ብሶ ጭራሽ ፍንጥጥ ሲያደርገኝ እኮ ደሜ ነው ያፈላው። አያቴ እንዴት አይፍላ? ይኸው የኔም እኮ እየፈላ። ጭራሽ ምን እንዳለኝ ታውቃለህ? ከኔ ለመለየት ያመጣሽው ሀሳብ ነው አይለኝ መሰለ። ምን ይሄ የተረገመት ያለሽ የተጃጃለ ነው እንጂ። እንዴት አመሻች? እንዴት አመሸ? ምንድን ነው የተፈጠረ ነገር አለ? አይ ምንም አይደለም፣ ዝም ብለን የወዲህ ወዳችን እያወራን። አይ እንደዛ ከሆነ ጥሩ። ቅድም ጠበቃው ደውሎልኝ ነበረ፣ የመጨረሻው ፍርድ በ23 ነው አለኝ። አዎ እንደዛ ተብሏል። ቀን እኮ ደውልሻለሁ ብዬ ምን እንዳስረሳኝ። ካነጋገሩ ግን ለእኔ እንደተፈረደልኝ ቁጠሪ አለኝ። ልክ ነሽ፣ በ23 የተባለ ውሳኔ ለመስጠት ነው።
ዳጊ እንዴት ነህ? እ? ዳጊ? ሳሎቅ ፌመስ ሆንኩ ይመስለኝ። ፌመስ? መቼ ነው ታዲያ የምትፈርምልኝ? ያው እንዳትቀየመኝ። እኔ እንኳን የቼክ እንጂ የሰው ፊርማ አልጀመርኩም። በቃ ስጀምር ወረፋ ስይዣለሁ። እሺ? ወረፋው ይደርሳል ብለህ ወረፋውን የሸማቾች በል። የሸማቾች ሰልፍ ልክ ረጅም ተሰልፈ ልክ አንተ ላይ ሲደርስ ዘይት አልቋል ይሏል። አንተም ደግሞ እኔ ላይ ሲደርስ ተሰልፈ ስክሪፕቱ አልቋል እንዳትለኝ። እሱን እኮ ነው የምለው። ችግር የለውም። ለማንኛውም መሳይ ነኝ። እ? አይ እኔ ነኝ እኮ ፈርምልኝ ማለት ያለብኝ። እኔማ እንዳንተ ፌመስ አይደለሁማ። እቴ አናቂ እንደሆንኩ አልነገራችሁም እንዴ? እኔ በሰማሁትም ባየሁትም እንዳንተ መዝናና አላየሁ። ምን አደረኩላት ብለህ ነው? ለእህት እኮ የሚገባትን ነገር ነው ያደረኩላት። በልናውን ግባ። አያውን አልገባ። ከሰሊ ጋር የሆነ ቦታ ልንሄድ ነው። ስደርስ ደውልልኝ ብላኝ ነው። ባይሆን ጥራልኝ። እሺ በቃ ልጥራል። ቆይ ለምንድን ነው እዚህ ያመጣችሁኝ? ቆይ ምን አደርጋለሁ ነው እዚህ? መቼም መዝናኛ ቦታ አይመስልም አይደል? እሺ ቆይ እናንተ ማናችሁ? ምንድነው ከኔ የምትፈልጉት? ካንተ ምን ፈልገው ነገር ስላለ ለትንሽ ቀን እዚህ ትቆያለህ። ምንድነው ደግሞ የምትፈልጉት? ወንድምህን። ማን? እህቴ ላይ እንደዚያ ተጫውቶባት ከኔ ከተፈሪ ተደብቆ የሚያመልጥ መስሎ ከሆነ ተሳስቷል። አሁን ሳይወድ በግዱ አለሁበት ድረስ መጥቶ ያናግረኝ። አትሳሳት ወንድሜ፣ ምንም አላደረገም። እህቴ ላይ አልማገጠባት። ድሮስ ማግጦባታል የሚል መልስ የጠበቅኩ ይመስላል? እንደዚህ የውሸት ጠበቃ እንደምትሆን አውቃለሁ። እኔ ለውሸት ጠበቃ አልሆንኩም፣ የማውቀውን እውነቱን ነው የተናገርኩት። ቆይ ደግሞ ሲጀመር እንዴት እንደሚያፈቅራት ታውቆ የለ እንዴ? እንዴት እንደዚህ ያደርጋል ብላችሁ ትገምታላችሁ? ዝም በል! ቢወዳትማ እንደዚህ አይጫወትባትም ነበር። እርግጠኛ ነኝ ወንድሜ አልማገጠባትም። ሲጀመር እኮ የዛ ቀን ራሱ ቤት እኮ ነው ያደረው። እንደዚህ ስላልክ ማምን ይመስላል? ይልቅ እንዳይደክመ አታስ። እውነት ስለምናገር አይደክመኝም። እሺ እንግዲህ ካልደከመ ለራስ ማውራት ትችላለህ። ነይ ግቢ። አረፍ በይ። የጓደኛዬ ቤት ማለት የኔ ቤት ነው። የኔ ቤት ማለት ደግሞ ያንቺ ነው። ለዚህ እኮ ነው እንደ ቤትሽ እዩ ምልሽ። እውነት ነው። ጓደኛ የለም እንዴ ዛሬ? ለእኔና ለአንቺ የአየር ሰዓቱን ለቆ እሱ ሄደ። በጋርድ ነው? በጥቅል በጥቅል ነው እንጂ እስከ 12 ሰዓት ለሰላምና ለመሳይ ብሎ። ያው የሚገርምሽ ነገር በውስጡ ምን አካቷል መሰለሽ? ወይን፣ ምሳ፣ ውሃ ያለ ገደብ ተጠቀሙ ብሎ። አንተ ልጅ እኔንስ ማሳካ ጥቅል ውስጥ የለም? አሀ ለአንቺማ ቪአይፒ ነው። የሰላም የጥቅል አገልግሎት ተብሎ ማለት ነው። ታውቃለህ አንተ አጠገቤ ባትሆን ምን እንደምሆን አላውቅም። ከአንተ ጋር ስሆን ሀዘኔን ረስቼ ነው ደስተኛ መሆነው። ከኔ ጋር ብቻ ስትሆኝ ደስተኛ እንድትሆኝ አልፈልግም። ሁሉም ቦታ ላይ ደስተኛ እንድትሆኝ ነው የምፈልገው። በደረቁ ያስኩሻ። እንደዚህ ተቻኩለ ለመደወል መጀመሪያ ስደውል አታነሳም ነበር? ቆይ ምን አርግ ነው የምትለኝ? እሺ ወንድሜ ምን ያደርግ? ወንድምህማ በደንብ ነው የሚያደርግልኝ። አንተን የማገኝበት ድልድይ ነው። እኔ ጋር መሆኑን ለማወቅ ድምፁን ላሰማ። ወንድሜ እንዳታስብ፣ ራስን ብቻ ጠብቅ። እንዴት ነው አታስብ ማለት? እንደዚህ ሆነ እንዴት ዝም እላለሁኝ? ተዋቸው እባክህ። እውነተኛ ጋር ስላለ ማንም ምንም አያመጣም። ምንም እንደማያመጣ ስትቆይ ያኔ ታውቀዋለህ። አሁን ሁለት ቀን ብትሰጥቻለሁ፣ ሁለት ቀን ብቻ። ቆይ ለምንድን ነው ማሰብ? ሄሎ ሄሎ፣
አረ ሰውዬ እንዴ ምን አርግ ነው የሚለኝ እኔ? ሚስ ምን ነው? ምንም አልኩ። አይ ዝም አልክ ብዬ ነው የተፈጠረ ችግር አለ እንዴ? አይ የለም ግን አንድ ነገር ልነግርሽ ነበር ግን በቃ ፈራሁሽ። ምንድነው እሱ? ደግሞስ ምንድነው የሚያስፈራ? ያው እንዳላጣሽ ነው የፈራሁት። እኔ ደግሞ አንቺን አጥቼ መኖር አልችልም። ቆይ ይሄን አክል ምንድነው? አይ እንደውም ሌላ ጊዜ ነግርሻለሁ። ሚስ እንደውም እኔ ዛሬ እንድትነግረኝ ነው የምፈልገው። ምንድነው እሱ? ስሜት ይቀየራል ብዬ አስቤ አላቅም። ነገሩ አንቺን እንኳን የቀረበች ሰው ይቅርና አንድ ቀን ያየች ሰው ሁሉ ስሜት ልታስቀይር ትችላለሽ። በጣም ጥሩ ሴት ነሽ። በቃ የእውነት አፍቅሬሻለሁ። ምን? አዎ ዘሊ አፍቅሬሻለሁ። አንቺን ከማፍቀር ደግሞ አለማፍቀር ነው የሚከብደው። በቃ ያልነገርኩሽ ደግሞ እንዳያራርቀን ስለፈራው ነው። ይኸውልህ ሚስ፣ እኔ በዚህ ሰዓት ላይ ምን ማለት እንዳለብኝ አላቅም። አንድ የማውቀው ነገር ግን ቢኖር አንተ ማጣት እንደማልፈልግ ነው። አንተ ደግ አዛኝ፣ ለእኔ ምን ያክል እንደምታስብልኝ ለማወቅ ለእኔ ብለህ ከሐዋሳ መምጣት በቂ ነው። ለአንተ ልዩ ቦታ ነው ያለኝ። ግን በቃ በዚህ ሰዓት ላይ እንደዚህ አይነት ነገር አልጠበቅኩም እና ትንሽ ጊዜ እፈልጋለሁ። ችግር የለውም፣ ረጅም ጊዜ ወስደሽ ማሰብ ትችያለሽ። እኔ ደግሞ እስከዛ ጥሩ ዜና እንድሰማ ጸልያለሁ። እኔ በበኩሌ እወድሽ ነበረ አደራ ያልኩሽ ቃል ምነው ተሰበረ? እኔ በበኩሌ ወድሽ ነበረ አደራ ያልኩሽ ቃል ምነው ተሰበረ? ያልሆንኩት የለኝም እኔ ላንቺ ስል ተሰማሽኝ የውስጤን ቁስል ከአንቺ ተለይቼ መኖር ስለማልሆን ጥፋትሽን በሙሉ እፍቃለሁ። በግል ቃልሽ አይለወጥ እባክሽን ፍቅሬ ለኔ ብለሽ አደራሽ ቃልሽ አይለወጥ እባክሽን ፍቅሬ ለኔ ብለሽ አደራሽ።
ወንድሜስ? በጣት ይጣ ጮይ ቆርሰ ሳይበላ አዎ ቸኮላል ብሎ ይጣ ምን ነው ካልጾምኳል ሳቡ በዚህ ኑሮ ድነስ ነው በግዴታ ቆርሰ ማይበላ እሱ ደሞ በውዴታ ነው ቆርሰ ማይበላ እዚህ አይበላም ማለት ውጭ አይበላም ማለት ነው እንዴ በዚህ ሰዓት እኮ የውጭ ምግብና የቤት ምግብ ልክ እንደናስና እንደንጀራ አናስ አንተ ልጅ እስቲ እንደድም ሄደክ ቆይ አንተውን የውጭ ምግብ የት መታቀው ነው ምን ማወቅ ያስፈልጋል የውጭ እንጀራና የቤት እንጀራ ልዩነቱን አቃለሁ በዚህ አይነት ወጡን መገመት አይከብድ በኋላ ስትኮረምስ ብቻ የቤት ምግብ አስጠልኝ እንዳትል ማኔ አላደርኩ እባክህን ተወኝ ቆይ አላወቀኝም እንዴ እኔ እኮ የናቲ ጓደኛ ነኝ እና የናቲ ጓደኛ ስለሆንክ ምንም የሚቀየር ነገር አለ እኮ ምንድን ነው የምትፈልገው ልትገለኝ ነው እንዴ እሱ ያንተ ምርጫ ነው በዚህ ሰዓት የመኖርም የመዳንም መብት ያለው ባንተ እጅ ነው እኮ ምንድን ነው የምትፈልገው የምትፈልገውን ነገር ለምን አልነግረኝም ነግራለሁ እኔና ሰላምን ያጣላን አንተ ነህ ወይስ አይደለም ማና ሰላም ለምጠይቀ ጥያቄ ብቻ ቶሎ ቶሎ መልስ ስጠኝ ሌላ ወሬ አበዛለሁ ካልክ ራስ ላይ እንደፈረክ ቁጠር አንተን ያጣላህን ወይስ አይደለህም ስለማጣላት ነው የምታወራ እኔ ጭራሽም አላቃትም ስለማላቀው ሰው ነው ያወራ ያለው እሱም በዚህ መመርመሪያ ባር ምን አጣራ ይሆናል አላቅም አልኩ አይደል እንዴ ትናገራለህ አትናገርም ማላቀውን ሰው እንዴት ብዬ ነው የምናገረው በቃሽ እንደዚህ ለምጠይቀ ጥያቄ ቶሎ ቶሎ መልስ የምትሰጥ ከሆነ ምንም አላደርግም። አሁን እንዴት በምን ሁኔታና ለምን እንዳጣላን ያንዳንዱ ነገር በዝርዝር ትነግረኛለህ? እኔ ማን እንደሆንኩ ታውቃለህ? አላቅም። ተፈሪ ይባላል። ስምህን መልአክ ያወጣዋል የሚባለው በራሴ ላይ ይቻላል። ምክንያቱም እኔን የሚያቁን ሁሉ ይፈሩኛል። ካንተ ወንድም በስተቀር ማለት። ምንም ማያመጣም ምንም ማያረግም ብሏል በህቴ ላይ የተጫወተው ቢፈራኝማ እንደዛ ያደርግም ነበር። እኔ እሺ እንዴት ብዬ ላስረዳ? እሷል ማገጠባትም እኛም ነገሩ እኮ እንደናንተ ግራ ነው የገባን እንጂ እሱ ምንም አላረገም። ያመንከው ነገር ልብህን ሰብረው ስሜቱን ታውቀዋለህ? ለምሳሌ ልክ እንደ አንድ ድልድይ ያሻግረኛል ብለህ አምነው ስትሄድ መሃል ላይ ቢደረመስ አስበዋል? ወንድምህም ልክ እንደዛ ነው። እህቴ ልቧን የሰበራት ዳግመኛ ላትነሳ ነው ልቧን የሰበራት። ግን በፈጣሪ ኃይል ነው ተመልሳ ሰው የሆነችው። ግን እኮ ይኸውልህ ከዚህ በኋላ የማስተባበያ ንግግር የምንሰማበት ጊዜ አለ። ሰላም ይለች ምን ነው በሩ መገንጠል ከፈለክ ማሪው ዘመታ አትገነጥልም አሁን እየጠየኩህን ብቻ መልስልኝ ሰላም አለች ወይስ የለችም ምን ነው ለማመው ቸከልክ ብትኖር ራሱ አታጓራ እሱ አንተ ላይ መለከተን ሰላም ሰላም ምን ፈልገ መጣ ተወኛላኩ ምን ይላብሩ ማተኝ ምን አጠገብሽ እንዳልደርስ ነው የምትፈልጊው? አዎ ወደ እቲ ዳግመኛ እንድገባብኝ አልፈልግም። ከዚህ በኋላ አጠገብሽ አልደርስ። ግን ይኸውልሽ እዚህ ፍላሽ ውስጥ ያለውን ቪዲዮ ተመልከቺው። የም ቪዲዮ ነው? እሱን ከፍተሽ ስታዩ ትረጃዋለሽ። እኔ ግን ከዚህ በኋላ አጠገብሽ አልደርስ። ግን ይኸውልሽ አንድ ነገር እንድታቂ ፈልጋለሁ። ሁሉም ቢሆን አፈቅርሻለሁ። እንደምትደውል እርግጠኛ ነበርኩ። ስልክህን በጉጉት እየጠበቅኩት ነበር። ይኸው ለአሁን እነቱ ስለተረጋጋጠ በመጣ ምንም አታረጋግኝ ማለት
ምክንያቱም እኔ ምንም ጥፋት የለብኝ። እህቴ ላይ አልማገጥኩባት። መጀመሪያም ነግሬ ነበር እሷ ላይ ይሄን ነገር እንደማላረግባት። ምንድን ነው የምታወራው? ይልቅ አንድ ቀን ነው ያለ። ነገርኩኮ ከፈለክ አሁን ልመጣ እችላለሁ። ምክንያቱም እኔ ምንም ጥፋት የለብኝም። ስለዚህ ምንም ነገር አታረገኝ። የዚህ ሁሉ ሴራ ጠንሳሽ ማን እንደሆነ ቴሌግራም ላይ ቪዲዮ ልከላለሁ። ይው ከዛ ለሰላም ደውልላት። ያኔ እኔ ነፃ እንደሆንኩ እርግጠኛ ትሆናለህ። ይህንን አድርገህ ስጨርስ መልሰ ደውልልኝ። እና የናቲ ጓደኛ ስለሆንክ ምንም የሚቀየር ነገር አለ? ቆይ ምን እንደምትለው ልከለኝ ነው እንዴ? እሱ ያንተ ምርጫ ነው። በዚህ ሰዓት የመኖርም የመዳንም መብት ያለው ባንተ እጅ ነው። እኮ ምንድን ነው የምትፈልገው? ለምን አትነግረኝ የምትፈልገው ነገር? እነግርሃለሁ። እኔና ሰላምን ያጣላን አንተ ነህ ወይስ አይደለህ? እንዴ ምንድን ነው የማየው? እኔ ማውቀው ነገር የለም። ምን ማለት ሰውዬ? አትናገርም? እኔ ማውቀው ነገር የለም። ምኑን ነው የማታውቀው? እሺ በቃ እሺ። በጣም ጥሩ። እንዲህ ለምጠይቅህ ጥያቄ ቶሎ ቶሎ መልስ የምትሰጠኝ ከሆነ ምንም ነገር አላደርግም። አሁን ለምን በምን ሁኔታ ውስጥ ሆነ እንዳጣላህም በግልጽ በእያንዳንዱ ነገር ትነግረኛለህ። ወንድሜ በራሴ በጣም ነው ያፈርኩት። እየሆነ ያለውን ነገር ማመን አልቻልኩም። እህቴ እንደዚህ መሆን ማይለብሽ። እንደው ምንም ነገር ሳይፈጠር በማወቃችን ተመስገን ነው ማለት ያለብን። ምንም አያውቅ ንጹህ አፍቃሪ እንደዛ ሲሆንበት የነበረው አሁን በምን አይነት ነው ቺዬ የማየው? እንዴትስ ነው እንደበፊቱ አብረን ልንሆን የምንችለው? እርግጠኛ ነኝ እሱ በዚህ ሰዓት እውነቱ ሰው ለወጣለት ስለ አንቺ ብቻ ነው የሚያስበው። እኔ እንጃ ወንድሜ፣ አይመስለኝም። ባላረገው ነገር እንጂ ይዋለው ነግሮኝ ነበረ፣ ግን እኔ እኮ ነኝ ያላመንኩት። ለዚህ ሁሉ ነገር ተጠያቂው መሳይ ነው። እሱን ደግሞ በቀላሉ አለቀው። ይሄን ሁሉ ነገር ላረገበት የእጁን ነው የምሰጠው። ወይ ተፈሪ፣ እንደዚህ ለማንም ልቅምቅም መጫወቻለሁ? ሄሎ ተፈሪ ነኝ፣ የሰላም ወንድም። የሰራሃትን ሴራ እያንዳንዷን አውቄያለሁ። መጨረስ ያለብህን ነገር ጨርስ፣ ምክንያቱም ልጨርስ ስለሆነ። ዘይን ሰው ይሆናል ብዬ ገምቼ ራስ እኮ አላቀም። እንዴት ብለህ ታስባለህ? ለዛውም አንድ አለኝ ከምትለው ጓደኛ
እንዴ ታቃላሁን እኮ ነው የመጣልኝ ከሆነ ሰዓት በኋላ በጣም ጸበይ መልወጥ ጀምሮ ነበር ስደውልለት አያነሳም በጣም ቢዚ ነኝ ይላል ስንገናኝ የሚያወራኝ ነገር አይገባኝም ምናምን ለካሱ ከስር ሴራውን እየሰራ ነበር አየህ ግን አይደል እውነት ምንም ይሁን ምን መቼም ተደብቀህ አትቀርም ተሳክቶለት ቢሆንም አንተ ሞተ ነበር እሱም ሰምሮለት ነበር ወይ መሳይ እህቴ በእናትሽ እንደዚህ አትሆኚ ቶኝ እስቲ ነው የሳትሉም ነገር ነው ያስጠላኝ ይገባኛል እህቴ የተፈጠረው ነገር ከባድ ነው ግን እንደዚህ ሆኖ ደግሞ ምንም ነገር ማስተካከል አይቻልም እህቴ እንኳን ደስ ያለሽ ሁለት የሚያስደስት ነገር ይዤልሽ ነው የመጣሁት የመጀመሪያው ኬዙን አሸነፈ ደስ ይላል እንኳን አብሮ ደስ አለን በቀጭን ታክል ብቻ የምትደሰችው ምን ላርግ ታዲያ ወንድሜ በህይወት የሚያስደስቱ መላቸው ነገሮች በሙሉ መጨረሻቸው ይወስጥ መምያ ሆነብኝ ዲፒዬን በሙሉ ልቤ ደስተኛ ለውም ይችላል ይገባኛል ባንድ ነገር ብቻ ደስተኛ እንደማትሆኝ አውቃለሁ ናግባ ሰላም በጣም ይቅርታ አድርግልኝ እኔ እኮ እንደዛ አይሆንኩብ የምር እንደዛ ስለመሰለኝ ነው ቆይ አንተስ በኔ ቦታ ብትሆን ምን ታደርግ ነበር አረ ይውላ ነገር ያስፈልግም እኮ እቴ እያስ ሁሉንም ነገር አውቆ ባንች ላይ ምንም አይነቅ ማለያስ የምሩ ነው ያኔ በሰርጬ በልሽት ምክንያት የማይሆን ነገር ተናገሬ አስቀይሜያለሁ መቼስ ይቅርታ ታረግልኛል አ ይቅርታ ታረግልኝ ታራረግልሃለሁ ከሰላምዬ ነጥላ አታየኝማ ነጥያ ላይ ይገርምሽ